እውነቱን ታስታውሰዋለህ? ካም ኦን ፕሮፌሰር፣ እውነቱን እንዴት ልረሳው ይችላል? ተፎካካሪ አይ ሆፕ ትልቅ ደረጃ ላይ እንደደረሰ። አዎ ትልቅ ደረጃ ላይ ነው ያለው። አዳም ብለህ ሲባል ባይሆን ያው ይሄን ያህል ዘመን በሆዱ አይጎዳም። ማ? አዎ በሆዱ ያተረፈ እውቀት ማን? እውነቱ አዋቂነትማል እየታገቁት ቢረግ አላዋቂ ይህን ዘንቦ እርጋፊውን ተቀብቶ ማከክ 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 ያስተምረናል። እከካም ጋገር ጠብቶ እከካው እከካም አይሆን ከአንዱ ወደ አንዱ ሹክባ ያምላ አላሽ ወሬ እሻትል አንተሚያ ሀገሬ ያት ከአንዱ ወደ አንዱ ሹክባ ያምላ አላሽ ወሬ እሻትል እሻትል ኢትዮጵያ ሀገር ድገሞ ድገሞ አደግሞ ድገሞ አወከኝ አወከኝ አላወቅኩም። አንተን እንጂ ያወቅኝ ምን አይነት ፈሊጥ መጣ ደግሞ ዘንድሮ ሰውን እያወቁ አወቀኝ ማለት ሂድ አታወቀኝ። ብሩክ ነኝ አስተማሪ ሁኝ እኮ እዚህ ዩኒቨርሲቲ ተመድቤ መጥቼ ነው። አስተማሪ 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 አወኩ። ደላላው ነህ እንዴ? አሃ ለካ ዘርዛራ ወንፊት ነህ። ሊቁ ደላላ በፍጹም ይሄ ለአንተ የሚሆንም ለአንተ የሚገባ ቦታ አይደለም። ዞር ልበል ዞር ልበል። ከዚህ ዞር ስል ቦታን በሊዝ ልትሸጧት አልልም አልልም። ቦታዬ ይሄ ነው። አንተን ቦታንም አታውቅ። ይሄ የኔ ቦታ ነው። ሂድ ሂድ ሂዳ። ሀገርህ እኮ ከአንተ ብዙ ነገር ትጠብቃለች። እውነቱ ንገራታ ንገራት። ደብሎ ለብሼ አቅፋ ደዤ የጠበቡን ሽቅጥ ከግዞት ለማውጣት እየጮኩ ነው ብለህ ንገራት። ሂድ ንገራታ። እህበይ አምጪ በላት። የሞቱ ሺህ እልፍ አላፍ ሽል ከምትወልጂ አንድ ሕያው ይበቃል በላት። ሂድ ንገራት ንገራታ። አሁን ሂድ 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 አሃ ሂድ ኮነምል